የሀገርን ብሎም የዓለምን ታሪክና የፖለቲካ ሁኔታ በጥልቀት ያጠኑ ምሁራን ያለፉትን 27 ዓመታት ኢትዮጵያ የገባችበትን የፖለቲካ ቀውስ ሲተነትኑ ሀገሪቱን ለማስተዳደር አጋጣሚውን አግኝቶ የነበረው የህወሓት ቡድን ሀገርን ለመምራት የሚያስችል መሰረታዊ መርህና ቁመና ይዞ አለመነሳቱ እንደሆነ ያነሳሉ። የህግና የፖለቲካ ምሁሩ ዶክተር አልማው ክፍሌ ይህን ሀሳብ የሚያጠናክሩት ሀገሪቱ የምትገኝበትን ወቅታዊ ሁኔታ ማሳያ በማድረግ ነው። ፖለቲካ ፕሮግራም አልነበራቸውም። ሁለተኛ፣ አገራዊ ራዕይ አልነበራቸውም። ሶስተኛ፣ መሰረታዊ ሊያሳኩት የሚፈልጉት ጉዳይ አልነበራቸውም። ለዚህ ነው አሁን ፍርክስክሳቸው የወጣው። መጀመሪያ ሲነሱ የተደራጀ የፖለቲካ ፕሮግራም መርህና ዓላማ ቢኖራቸው ኖሮ ዛሬ ማዕከላዊ መንግስት ከመሰረቱ በኋላ ወደ ውንብድና አይገቡም ነበር፣ ወደ መተናኮል አይገቡም ነበር፣ ወደ ዝርፊያ አይገቡም ነበር፣ ሰዎችን ወደ ማጫረስ አይሄዱም ነበረ፣ እውነተኛውን ፌዴራላዊ ዲሞክራሲያዊ ስርዓትን ይዘረጉ ነበረ። አሁን እንደዚህ ያለ ቀውስ ውስጥ ሊገቡ አይችሉም። ይሄ መሰረታዊ የሆነ መነሻ መርህ ስላልነበራቸው። አንድነትና ህብረ ብሔራዊነት ለልማት ለስልጣኔና መብት ለመጠየቅ ጉልበት እንደሆነ የሚያነሱት የህግና የታሪክ ምሁሩ ግለሰብን ከማበልጸግ የዘለለ ለኢትዮጵያ የሚጠቅም የፖለቲካ ፕሮግራም ያልነበረው የህወሓት ቡድን የኢትዮጵያን ጉልበት የሆነውን አንድነትን ለማክሰም ሲሰራ መቆየቱን ይገልጻሉ። የግለሰቦች ህንፃ ነው የተደረደረው። እዚህ እኮ አሁን ልማት ለድሃው የደረሰው ልማት ምንድን ነው? ድሃው በቋንቋ ተናገር ተባለ፣ በቋንቋ ዘፈን ተባለ፣ ክልል ላይ ተቆለፈ ቁጭ ተባለ። ክልሉ ላይ ይሄ ጓጉንቸር ቁልፍ ነው የቆለፉበት፣ ሌላ ከወንድሙ ጋር እንዳይጋ እንደገና እርስ በርስ የማናቀት እርስ በርስ በማባላት የስልጣን ዘመናቸውን ማራዘም ነው። ምክንያቱም እነሱ ምንድነው ሰው ያጣሉሽና አስታራቂ ሆነው ይመጣሉ። የማዕከላዊ መንግስትን መሞገት አይቻልም። ህብረት ከሌለ የፖለቲካ ጥያቄ መጠየቅ አይቻልም። ህብረት አንድነት ከሌለ ጠላትን መከራከር አይቻልም፣ መብትሽን ማስጠበቅ አይቻልም። እዚያው ጎን ለጎን ጠላትነት ይፈጥሩና እነሱ በእፎይታ ዳይናስቲ ወይም ስርወ መንግስት መሰረተው የመኖር ህልም ያላቸው ወሮ በላ ቡድኖች ናቸው። ግለሰብ የሚበለጽግበት የፖለቲካ ፕሮግራም ውንብድና ነው የነበራቸው። ህወሓት ኢትዮጵያን በማይመስል የተውሶ የመከፋፈል ፖለቲካን በመሀል ሀገር ከመጀመሩ በፊት ኢትዮጵያን ያሉ የትግራይ ልጆችን በመግደል ጭካኔውን መነሻ ላይ መጀመሩን የታሪክ ምሁሩ ይጨምራሉ። ምዕራባዊውን ትግራይ ከተቆጣጠሩ በኋላ በጣም ኢትዮጵያዊ የሆኑ በኢትዮጵያ የማይደራደሩ የትግራይ ልጆች አሉ። እነሱን ያጠፉት መጀመሪያ። እኔ ኢትዮጵያዊ ነኝ፣ በኢትዮጵያ መቃብሬ ላይም ሰንደቅ ዓላማዬ ነው የሚቆም ብሎ ሲቀብሩላ ኢትዮጵያን ሰንደቅ ዓላማ አድርገው ልብሳቸው ላይ ኩታቸው ላይ የኢትዮጵያን ሰንደቅ ዓላማ፣ በኢትዮጵያ የማይደራደሩ የትግራይ ልጆች አሉ። ፍጹም ኢትዮጵያዊ የሆኑትን አጠፏቸው። የህወሓት ሰለባ የመጀመሪያው የትግራይ ህዝብ ሰለባ ነው። በቃ ልጆቹን አጥቷል፣ ራዕዩን አጥቷል፣ ኢኮኖሚውን አጥቷል፣ ተስፋውን አጥቷል። በህወሓት ምክንያት አንድ ህወሓት ምንድን ነው? አፋኝ ነፍሰ ገዳይ ቡድን። እነዚህ መሰሪዎች ፋሽስት ናቸው ለእኔ፣ ምክንያቱም አካሄዳቸው ፋሽስታዊ ነው። የትግራይን ህዝብ አልሰማ ነው። መከራ ውስጥ ያለ ነፃ አውጪ የሚፈልግ ህዝብ ነው፣ ሰለባ የሆነ ህዝብ ነው። መንግስት አሁን የጀመረው ህግን የማስከበር ዘመቻ ከለውጡ በኋላ በተለያዩ የሀገሪቱ ክልሎች ተግባራዊ እንደሆነው የህግ ማስከበር እርምጃዎች አንዱ እንጂ አጥፊዎች ለመደበቂያነት እያሰሩት እንደሚገኙት አይነት እርምጃ እንዳልሆነም ዶክተር አልማው ያነሳሉ። ይሄ ስራ የመጀመሪያው መታወቅ ያለበት የትግራይን ህዝብ ማንነት አላማ ያደረገ አይደለም። ሁለተኛ፣ በህዝቦች መካከል ያለ ሲቪል ዎር አይደለም። የህዝቦች ጦርነት አይደለም። የትግራይን ህዝብ ማንነት ኢላማ ያደረገ እርምጃ አይደለም። ሶስተኛ፣ የህግ ማስከበር ጉዳይ እንጂ የብሔር ጦርነት አይደለም። የብሔረሰብ የእርስ በርስ የሲቪል ዎር የሚሉት ዴፊኒሽን አለው፣ የራሱ የሆነ መግለጫ አለው፣ መሰረታዊ ይዘቶች አሉት። እነዚህን አያሟላ። የአገርን ሉዓላዊነት የማስከበር ጉዳይ፣ ወንጀለኛን ለፍርድ የማቅረብ ጉዳይ። መከላከያ አለው የትግራይ ህዝብ። ባይሆንማ ኖሮ ጨፍጭፎ እነሱን ይይዝ ነበር እኮ። 24 ሰዓት ቆሞ የሚለምናቸው ለህዝቡ ስለራራ ነው እንጂ ህወሓትን እግር በእግር ተከታትሎ መያዝ ስላቃተው አይደለም። በእናንተ ውስጥ ያለው ወሮ በላ ቡድን ለእናንተም ለአገርም የሚጠቅም አይደለም። በእናንተ ስም አገርን እየዘረፈ ህዝብን እየገደለ ገጽታችሁን ያጠለሸ ቡድን ነው። ስለዚህ ወንጀለኞች ናቸው። እነሱን አትደግፍ። አሁን ለትግራይ ህዝብ የሎተሪ ጊዜ ነው። እውነት ይሄ ታሪካዊ ሎተሪ ነው። ራሱን ነጻ ለማውጣት የቀጠናውን ብሎም የኢትዮጵያን ሰላም ለማስጠበቅና በተለይም በተግባር ላይ ያሉ ሀገራዊ የልማት ስራዎችን በተጀመሩበት ፍጥነት ለማስቀጠል ህግ የማስከበረው ስራ በአጭር ጊዜ ሊጠናቀቅ እንደሚገባው የህግና የታሪክ ምሁሩ ዶክተር አልማው ክፍሌ ጠቁመዋል።